ጋዜጠኛ ዮሐንስ ከበደ የማታውቋቸው አምስት ጉዳዮች ኢቤስ ሲነሳ ተወዳጁ ትዝታችን በኢቤስ የተሰኘው ዝግጅት። ይሄ ዝግጅት ሲነሳ ደግሞ ተወዳጁ ጋዜጠኛ ዮሐንስ ከበደ አብሮ መነሳት አይቀርም። እንደው ይህንን ዝግጅት በጭራሽ አይቼ አላቅም የሚል ሰው ምናልባት ከተገኘ ከዛሬ 6 ዓመት በፊት ከሀገር የወጣ ሊሆን ይችላልና ቅዳሜን ከሰዓት የተሰኘ ዝግጅት ላይ ግን እንደሚያውቀው አፍም ሞልቶ መናገር ይቻላል። ነገር ግን ማንም ለመዝናኛ ዓለም ቅርብ ሆነና ለዛ ያላቸውን ፕሮግራሞች የሚወዱሉ ለዚህ ስም ፈጽሞ አዲስ አይሆንም። በጥራታቸው የሚወዱት ቦታ ላይ ተገኙ አሊያም ከመምህርነት ተነስተው ተወዳጅ የቴሌቪዥን ጣቢያ ላይ ከነገሱ እሱም አልሆን ካለ ቅዳሜን ቤታቸውን ዘግተው የሚያሳልፉ ሰዎች ከሚጠሩት ስም መሃል ይህ ስም አለ። ጋዜጠኛ ዮሐንስ ከበደ። ታዲያ በዛሬ ቪዲዮ በብዙ ፈተና ውስጥ አልፎ ለብዙዎች አርአያ ለመሆን ስለበቃው ጋዜጠኛ ዮሐንስ ከበደ በጭራሽ የማታውቋቸውን አምስት ጉዳዮች የምናስቃኛችሁ ይሆናል። በዚህም ከአምስት ወደ አንድ ይያልን የምንመለከት ሲሆን ለቻናላችን አዲስ ከሆናችሁ ሰብስክራይብ አድርጋው የደውል ምልክቱ በመጫን ቤተሰብ እንዲሆኑ ጋብዘን ቪዲዮ ከመጀመሩ በፊት ላይክ ማድረግ እንዳይረሳ። መልካም ቆይታ። ይህ የሀበሻ መጣ አምስት ነው። አምስተኛ የመምህርነት ህይወት። መምህርነት በየትኛውም ዓለም ፈጽሞ የማይናቅ እንዲሁም እጅግ የሚወደድ ሙያ መሆኑ ይታወቃል። ነገር ግን ታዲያ ጋዜጠኛ ዮሐንስና ጋዜጠኝነት ደግሞ ምን አገናኛችሁ ብላችሁ ትጠይቁ ይሆናል። በመዲናይቱ ተወልዶ ያደገው ተወዳጁ ጋዜጠኛ ዮሐንስ ከበደ በቋንቋና ስነ ጽሑፍ ዘርፍ ከአዲስ አበባ ዩኒቨርሲቲ የባችለር ዲግሪና የማስተርስ ዲግሪውን በጋዜጠኝነት እንደሰራ ግለ ታሪኩን ስናገላብጥ ያገኘነው መረጃ ያሳያል። ታዲያ ጋዜጠኛው በተለያዩ የሀገሪቱ ክፍሎች ተዘዋውሮ የሚወደውን የጋዜጠኝነት ሙያ መከወን የቻለ ቢሆንም በአንድ ወቅት ግን በድሬዳዋ ከተማ በመምህርነት ማገልገሉ ራሱ ጋዜጠኛው በአንድ ወቅት መናገሩ ይታወሳል። እንደሚታወቀው ከድሬዳዋ መምህርነት ተነስቶ እስከ ኢትዮጵያ ቴሌቪዥን እሁድ መዝናኛ ድረስ ሊነገሩ የሚችሉ ታሪኮች በመስራት አስደናቂ የስኬት ጉዞን ማሳለፍ በመቻሉ ብዙዎች ያደንቁታል። አራተኛ አስደናቂው የትዳር ህይወት። የበርካታ ዝነኞች ስም ሲነሳና ስለሰሩት ስራ ስላሳኩት ክብር ሲገለጽ አርናቂውና አጨብጫቢው አጃይባ የሚለው ሰው ብዙ ነው። ነገር ግን የትዳር ህይወታቸው ሲነሳና ምን ያህሉ ስኬታማ የትዳር ህይወት አለው ተብሎ ሲጠየቅ ሆዲፍ ጃ ብሎ ዝም የሚለው ሰው ብዛት የሚናቅ አይደለም። ነገር ግን የጋዜጠኛ ዮሐንስ ከበደ የትዳር ህይወት ለብዙዎች ምሳሌ የሚሆንና የሚደነቅ መሆኑ በዙሪያው ያሉ የሚያውቁት ሁሉ ይናገራሉ። ይሄ ተወዳጁ ጋዜጠኛ እጅግ የተመሰከረለት ትዳር መስርቶ ከዚህም ትዳር ሁለት ልጆችን ማፍራት የቻለ ሲሆን የትዳር አጋሩ ቤተልሔም ግርማ ትባላለች። ጥል ስሟ ኪኪ በመባል የምትታወቀው ይህቺ የጋዜጠኛ ዮሐንስ የትዳር አጋር በጋዜጠኝነት ሙያ ላይ በተለይም በኤዲቲንግ እና ጽሁፍ ዝግጅት ላይ ዘወትር እንደምታግዘው ጋዜጠኛ ዮሐንስ ተናግሯል። ትዳራቸውን ከዚህ በላይ እንዲባርከው እየተመኘን ወደ ቀጣዩ እንሸጋገራለን። ሶስተኛ ውድ ተከፋይነት። ጋዜጠኛው በተወዳጁ ቴሌቪዥን ጣቢያ ተወዳጅነትን ያስገኘለትን በኢትዮጵያ ያለፈውን ክፍለ ዘመን ትዝታና ታሪክ ዙሪያ የሚያጠነጥን ትዝታችን በኢቤስ የተሰኘውን ፕሮግራም ያቀርባል። በመዲናይቱ ተወልዶ ያደገው ጋዜጠኛው በቋንቋና ስነ ጽሁፍ ዘርፍ ከአዲስ አበባ ዩኒቨርሲቲ የባችለር ዲግሪ እና የማስተርስ ዲግሪውን በጋዜጠኝነት እንደሰራም ግለ ታሪኩ ያስረዳል። በተለያዩ የሀገሪቱ ክፍሎች ተዘዋውሮ የሚወደውን የጋዜጠኝነት ሙያ መከወን እንደቻለም ከላይ በሰፊው የገለጽንላችሁ ጋዜጠኛው በድሬዳዋ ከተማ ከመምህርነት አንስቶ እስከ ኢትዮጵያ ቴሌቪዥን እሁድ መዝናኛ ድረስ ሊነገሩ የማይችሉ ታሪኮችን መስራቱን ገልጸንላችኋል። ያ ይህ ሁሉ ልምድ ይዞ ያንን የመሰለ ተወዳጅ ፕሮግራም በኢቢኤስ ላይ አሰናድቶ ሲያቀርብ ስንት ይከፈለ ይሆን ብላችሁ አስባችሁ ታውቁ ይሆናል። ጋዜጠኛው በተወዳጁ የቴሌቪዥን ድርጅት ኢቢኤስም ተቀጥሮ በቅዳሜ ከሰዓትና በትዝታችን በኢቢኤስ ተወዳጅ ዝግጅቶች ላይ በተለያየ አቀራረብ በጋዜጠኝነት ተቀጥሮ የሚሰራ ሲሆን ውድ ከሚከፈላቸው የኢቢኤስ ጋዜጠኞች መካከል አንዱ እንደሆነ ያገኘነው መረጃ ያሳያል። ጋዜጠኛው በሳምንት 7000 ማለትም በወር 28000 የኢትዮጵያ ብር የሚከፈለው ሲሆን በዚህም በደንብ ይከፈላቸዋል ከሚባሉ ጋዜጠኞች መሃል አንዱ ሊሆን መቻሉን እናረጋግጥ ችለናል። ተኛ ትዝታችን በኢቢኤስ
በተወዳጁ ኢቢኤስ ቴሌቪዥን ላይ 300 ክፍሎች ገደማ ትስታችን በኢቢኤስ የተሰኘ ዝግጅት የተላለፈ ሲሆን በዝግጅቱ ላይ በአማራ አቀራረብና ለዛ ባለው ንግግር ክህሎቱ ብዙዎች ጋዜጠኛ ዮሐንስ ከበደን ከትስታችን በኢቢኤስ ትስታችንን በኢቢኤስ ዝግጅት ከጋዜጠኛ ዮሐንስ ጋር ብዙዎች ሳይነጣጠሉ እንደሚመለከታቸው ማድረግ ይቻላል። ተወዳጅ ጋዜጠኛ ዮሐንስ ከበደ ለብዙ አመታት በጋዜጠኝነት ሙያ ላይ ከመስራቱ አኳያ የተወዳጁ በኢቢኤስ ዝግጅት በዚህ ያህል ልክ መወደዱ ላይገርም ይችላል። ነገር ግን ጋዜጠኛው ገና ከኢትዮጵያ ቴሌቪዥን ውድ መዝናኛ ዝግጅት አንስቶ የተለያዩ የመዝናኛ ዝግጅቶችን ይዞ ለመቅረብ ቢሞክርም የትስታችን በኢቢኤስ ያህል ሊወደድ ያልቻለው እንደ ጋዜጠኛው ንግግር በአንድ ምክንያት የተነሳ ነው። ተወዳጁ ጋዜጠኛ ዮሐንስ ከበደ ይናገራል። ትስታችን በኢቢኤስን እንደ መዝናኛ ዝግጅት ከመታይ ዝግጅትም በላይ ለኔ እንደ ነፍስ ጥሪ ያለ ስሜት ይሰጠኛል። ይፈልጋው በመስራቴ የዚህ ያህል መወደዱና ከቴሌቪዥን መስኮት ሳይጠፋ መቀየቱ ያን ያህል ያስገርመኝም። ይልቅስ ዝግጅቱ ለእይታ ያበቃውትን እኔ ያለው የገዛ ዝግጅቴ የራሴው መታወቂያ ሲሆንና ሰዎች ከስሜ ይልቅ የዝግጅቱን ስም ቀድመው ሲጠሩ ስሰማ እገረማለሁ ብሏል በአንድ ወቅት ጋዜጠኛው። አንደኛ ትውልድ እናድገቱ ከላይ ስለሙያው ስለትዳር ህይወቱ ብዙ ነገሮችን የዘረዘርንላችሁ ጋዜጠኛ ዮሐንስ ከበደ የተወለደው በመዲናይቱ አዲስ አበባ ውስጥ ነው። ብዙዎቻችሁ እንደምትገምቱትና በተወዳጁ ኢቢኤስ ቴሌቪዥን ላይ ተወዳጅነትን ካተረፈለት ትስታችን ዝግጅት በመነሳት ብዙዎቻችሁ በመዲናይቱ ውስጥ ለመወለዱና ለማደጉ እንብዛም አዲስ ላትሆኑ ትችላላችሁ። በተወዳጅ ስነ ምግባሩ የሚታወቅ ዮሐንስ የልጅነት ጊዜውን ባሳለፈበት አዲስ አበባ ውስጥ የቀለም ትምህርቱን እንዳጠናቀቀ ከዚያም ወደ ድሬዳዋ እስከተጓዘበት ጊዜ ድረስ በመዲናይቱ ውስጥ መቆየቱን ራሱ ዝነኛው ተናግሯል። አሁን ላይ ጋዜጠኛ ዮሐንስ ከበደ ትዳር መስርቶ ልጆች አፍርቶ በመኖር ላይ ይገኛል።